بيتين كاتار لفادر دمو تراندرا ترزينا يزالا يوتن بعد لفو دمو كوم أباتوا ميلانو لجر جاگر أسوال الدوال لجي يجيبو تين من بودن كرن نيل ساتوا سبلو دنگل ناشس كون عالا رأي عندان دسو دمو يكو تبابا هلو أنتين ما يهونا بانك لشال مشي قبا تراكاكي يا حزب ستلاين لك عند حزب سلك مالت نو دي بني كا حزب سلك لا يتم يارغو من دون تاكياليش تيلي ادلم يستدادر انكون ما لا استدادرو نيتورك بيت قرارت اسبشوال من اندم يفتر 4G لي لو ما تبلا بقى تبلا تناي تنشي امشيتي يا ساسبت شعر ما تراشمت زعلال كان ما يغرم دوم لبزاو وچ على دركم نبر ما مسري مربوك كم وندا صالح تتامو ين تفلبل عندي موهاتيا بروس كون المطاج لا قلنا ويني ادي عطا جزوا سرقي ترالنو اندا ترسوا با يمطاو برامبار سبره سبره لو اراجم تبونا تمنونا تبرف اها ويزريت بيتي زولا زولا اكوراش نباتي سبر شو ادل من برامحره فتاه يا رمدو تسمي بيتين كاتار لفادر دمو تراندرا ترزينا يزولا يوت بالفو دمو كومار تفتفس نبر اون راسو شيشابي نيالو اباي ما نبر يدولو زاري اما زرو مسا يلم دي اسكربابلو اسكربابل اوفنو اسكرباب اسكرباب اوفنو كي دوما متاكي انت اسكاله من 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 هناش نو عفشين شفاج متشاتنا غرين طات زيدا ما خسنتم بيا متشاتنا غرين من مكي متاشال تنانتنا بسالفا اند طفطفكي سمكالو دير بيت لاقصو بيت قاقا ما تاقنم مالتنا لا ساي انا اسكالج اي ده سابو ماسكاله ارا اندن هلا اجا الزعيم العظيم اي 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 ايوه بتعرفون من هالشخص يا مذر فكر لك وين الويد ولا لك وين الدخان ولا لك دخن دخن الكبير عظهم ركضهم مثل بول خلي اسمعني يا نيجا طلع الصوت عربي حبيبي يلا نجتمع الحوت ما
የኒውክሌር ጦር መሳሪያ አሉት ይባላል። እውነት ነው? ምን አልከኝ? የኒውክሌር ጦር መሳሪያ አሉት ወይ? አይሰማኝ። ወደ ሌላ ጥያቄ እናልፋለን ማለት ነው። አሁን ሰማኝ። የእርሶ መንግስት ለማውረድ ያልተንትል ማውረድ ይቀላል። ያልድሩ መንግስት ከማውረድ ያልተንትል ማውረድ ይቀላል። የእርሶ መንግስት ስለ አያ ስለ መብላት ምን ያስባል? ምን ያስገርማል? እንዴት? ያያ ስጋ መብላት ወደ እድገት መዳችን ማሳያ ነው። ቻና ወደ እድገት ስትሄድ ጫማ በልታለች ወይስ ያልበላች? በልታለች። አየ ትልቁ ነገር በሚታረዱት አዮች ፋንታ ችግኝ መትከል ስንችል ስለ ኑሮ ውድነትን በዚህ አጋጣሚ ጨምሩልን። መልካም አልኩ። እናቷም ይላሉ ልጄ ልጃገረድ፣ አባቷም ይላሉ ልጄ ልጃገረድ። እሷ አድርገዋለች የጅቡቲን መንገድ። ጤና ይስጥልኝ። ማን ልበል? ማንነታችን ለጊዜው ይቆይ፣ እርሶን ግን ሀብታም ማድረግ እንፈልጋለን። እኔን ሀብታም ልታረጉኝ? አዎ፣ በአጭር ቀን ውስጥ ነዋ። እሺ፣ ምን ማድረግ ነው ያለብኝ? ምን ላድርግ? አሁን በምልክልህ አካውንት 5000 ብር ታስገባለህ። ከዛ 500000 ብር ይገባልሃል ማለት ነው። ለምን እንዲህ አናረግም? ምን እናድርግ? 500000 አይደለም ለእኔ የምልኩልኝ፣ 495000 ላኩልኝ። 5000 ቁረጡና ቀናዣም ሊበላ እንነ እንደዚህ ስማርቱ እንድተደውልላችሁ ቃል ላክላችሁ፣ ግን መጀመሪያ እንትን አስገቡ ምናምን እንትን አሸነፋችኋል እና እሱ እስኪመጣላችሁ ቅድሚያ ለእንትን እንደዚህ ክፈል ውስጥ ባሉ ምትልቁ ሰዎች እንዲህ ሊበላ ያብላችሁ ነው መዝጋት። በጣም አዝናለሁ። ከስራ ተባረሻል እንዴ? ምን አጠፋው? ከዚህ በፊት ምን ብዬሽ ነበር? አንድ ብርጭቆ ብትሰብሪ አባርሻለሁ አላልኩሽም? ለዛ እኮ ነው ሁለት የሰበርኩት። እኔ አላምንም። የኔ ልጅ ተነሳልኝ። ይኸውልህ ከሁለት ዓመት ጀምሮ 27 ዓመት ሙሉ ኮማ ውስጥ ነበርክ። ግን ደህና ነህ አይደል? ደህና ነህ አይደል? ዳዳ የኔ ልጅ ምን እየሰራሽ ነው? ምንም አባዬ፣ የበላሁበትን ሳህን እያጠብኩ። ጎበዝ እኮ ነሽ የኔ ልጅ። ይኸውልሽ አንቺን የመሰለች ልጅ እንዲሰጠኝ ስንቴ እንደለመንኩት እኔ ነኝ የማውቀው። ፈጣሪ ነው። አረ ማደጎ ቤቱ ነኝ ማለት ያንተ ልጅ አይደለሁ? ቀበሌ ጽዳት መጥቶ ናት እዚህ ስትርመጠመጣለህ እንዴ? አቶ ቆጨማ፣ I don't want peace. I want problems always. ስላስ እየነዘረኝ ነው። ደስ ላለ ከእናንተ ጋር መስዳት ቆጨማ፣ አትፍዘዙብኝ። ቀበሌ እንትን ሳሎን አራት ስልክ እንጨት ማትከል ፈልጌ ነበር። አዩ ፕሌይ ፈጽሞ አይቻልም። ማት ቤት ውስጥ ክችን መስራት አልችልም። አይቻልም። መስራት የሚችሉት ለጊዜው ጀሱ ሴታፕ፣ እሱም አይቻልም። ቀበሌ ፍቃድ ያስፈልግ ራራ ሄመን ደፈኑ 200 ብር ከቤት ይወጥቼ 100 ብሩ ነው የምጠቀመው። 100 ብሩ ደግሞ የሚሰለብብኝ የሆነ ነገርም አለ እንዴ? መስሉ በገዛ እንዴ? አይ እየተከተለችኝ ነው። ስንቱን ንገረኝ። በጊቷን ስንት ነው የገዛው? እሬ 5000 ብር። 5000 ብር? ይኸው አሁን በጊቷን ያግቱባል። ለነገሩ ሊሆን ይችላል። አጋጭ ከመብዛቱ የተነሳ አጋጅ ራሱ እየታገተ ነው። ችግር የለውም። አይሽ ሚላትን በፌስቡክ ሞትኩልሽ እያለ ቅድስትን በቫይበር ባፉ እያታለለ ሃናን በስካይፕ ሁሌ እያማለለ ሳባን በዋትሳፕ እያቀማጠለ ከለታት በአንድ ቀን እንዲህ ተፈጠረ። ሚላት ልትመጣ ነው ወዳለበት ስፍራ፣ ሃናን ተዘጋጀች ልትሆን ሙሽራ። የቅድስት ቤተሰብ አድምቀው ጭፈራ፣ ጫጉላውን ለማድመቅ ተዘጋጅታ ሳባ። አዳም ግራ ገባው የትኛዋን ያግባ። ተሳስቻለሁ ግን እንደዚህ አሳቡ ትክክል አሳቡ ከብቶኛል። ቫይበርን የረሳው ይመስለኛል። ቁማር በጣም ለሚወደው ጓደኛችሁ ላኩለት። እሺ። የሆነ ካምፕ ውስጥ ነውና ዝብሮ ቁማር ይበላችኋል። አንደኛው ወታደር ዛሬ አራት ወታደር ይሞታል ይላችኋል። አይሞትም፣ እናሲዝ ሁሉም ያሲዛሉ። ከአስር ሰው ጋር ምናን ነው ደግሞ የሚያሲዘው? ይበላችኋል በቃ። ሰውዬ በሰላም ነው እንደዚህ ያቸው? ምን እንዳገኘው አታምን። ምንድን ነው ይሁን ስታዩ እንዳደነግጥ ና ላሳየ ናግባ። ሰውዬ ምንድን ነው እንዴ? ምንድን ነው ሄሌና? ይህ እንዳገኛት አላውቅም። ከሰማይ መጣ መሰለኝ። በስመ አብ ወልድ እና ምን እንደተፈጠረ አታውቅም። ምንድን ነው አንድ ላይ አደረ? ለመጀመሪያ ጊዜ ከኤሌን ጋር ያደረ ብቸኛ ሰው ደግሞ እኮ ድንግል ናት። ምን ነው ፕራንክ ነው እንዴ? እንዴ ተያዘ ፕራንክ
ተቀሰቀሰብኝ መጣብኝ አመሌ ተቀሰቀሰብኝ መጣብኝ አመሌ ሰርቆ ሰርቆ ማ